ومن أحسن قولا ممن دعا إلى الله وعمل صالحا. ما يمشنف ملكتنا በእውነት እውነት ግን የመሸነፍ ምልክት ነው። ምንም ለኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሐሳብ ይዞ ሲመጣ በሐሳብ መደራደር ይቻላል፣ ሐሳብ መነጋገር ይቻላል። እየተሯሯጠው ግን አካውንት ማዘጋት በእውነት ደስ የማይል ነገር ነው። ይሄው ማን የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና እኔን አዘጉት። ችግር የለብኝም። ግን አይጠቅምም። እግዚአብሔር አውደው። እግዚአብሔር ምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝን ስጥ። ፍቅር አስተምር። ስበክ መልካሙን። በዚህ በኩል ሲፈልጉ እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉ፣ ጎበዝ አባቶች አሏት። ምን ገዶ አተዋህዶ የሚደናንቁ አስተማሪዎች አሉ። አተዋህዶ ስፈልጊ ተጨፍሪና ስፈልጊ በነጠላ ተደብቀሽ መጥተሽ እኔ ይሄ ትላላችሁ። አይ ዱቄታ ባካችሁ አታስመስሉ። በነጠላ አትደበቁ። ሐቅን ማስተማር ካለባችሁ ሐቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቃቅ ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ። ሁሉም በየቤቱ ጉድ አለው። ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብራሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ ጠላና አረቂ አደባልቆ እንደጠጣ ሰው በሙስሊም ጠልነት የሰከሩና ልባቸው የታወረ ጽንፈኛ ቡድኖች ዛሬ በጉሩብ ተደራጅተው የሙስሊሙን ድምጽ ለመዝጋት የሙስሊምነትና ወንድሞቻችንን የቲክቶክ አካውንት ያቃጠሉ ይገኛሉ። አካውንት በማቃጠል አካውንት በማዘጋት ምንም አይነት ነገር እንደማይቀንስብን አረጋግጬ ነግራችኋለሁ። ወንድማችን አዋሚራና እህታችን አሲያን እንዱም ሌሎች የተዘጋባቸውን ፎሎ በማድረግ ከነበሩበት በላይ እንድታደርሱ በክብር ጠይቃለሁ። የነዚህን ጽንፈኛ ቡድኖች ተንኮል እኔ ቀደም ብዬ ደረሸባቸዋለሁ። ላብነት የጎንደር ራብሻ ሲቀሰቀስ ሙስሊሞች ሲገደሉ ለምን ሙስሊሞች ይገደላሉ ብሌ በጮኩ ላይ ሴራ ተሰርቶብን አማራን ለማባላት የተሰራ ነው ይያሉ የሙስሊሞችን በደል ሲደብቁና የሙስሊሞች ሞት እንደምንም ነገር ሳያማቸው ሲያደባብቁና ሲያጨፋፉኑ ታይተዋል። እንዶም ምስጥሩ አልገባቸው አንዳንድ ሙስሊሞች አብረው እኔን እስከማሳደድ ሂሳቤን እስከማዘጋት እንዶም ሰዛቻና የግድያ ሙከራ እስከማድረግ ድረስ ደርሰዋል። ግን አልተሰካላቸው። እነዛው ሰዎች ዛሬም እችሊ ረሱል ሰለላሁ ዐለይሂ ወሰለም ተሳድባ በሕግ ቁጥጥር ስር ተዋልስንል
ለዛች ጠበቃ ሲቆሙ የነበሩ እንደዙ የጎንደር ሙስሊም ወይ በደል እንዳይወጣ ሲያሸፋፍኑ የነበሩ ዛሬም ደግሞ እቺ ሴትዮ ተነካይ ብለው አሸፋፍነው እሷን ለማዳን ሲሞክሩ የነበሩ ግለሰቦችን ታዝበናል። ይሄ ብቻ አይደለም። እኔን እንደዛ ያረጉ የነበረው ሲዶረባቡ አማራ አይደለም ወይንም አማራንስ በሱ ሊያጣላ ነው ሲሉ ዛሬ አማራስ በሱ ሲገዳደል ባንዱ በአማራ ወንድሙ ላይ ሲጨፍሩ ስታያቸው እነተም ለአማራ ሞት የማይቆጫቸውና ለአማራ ሞት የማይደነቁ ጽንፍ የረገጡ ጽንፈኞች መሆናቸውን በደንብ አርጎ ሁሉ ሰው እንድረዳቸው ያደረገ ነው። ስለዚህ ጽንፈኛ የምንለውኛ የኦርቶዶክስ እምነት ተከታይን ወይንም የፕሮቴስታንት እምነት ተከታይን ሳይሆን የሙስሊም ከፍታን የማይወድ የሙስሊም አንድነት ሲያይ ሆዱን የሚቆርጠው እንዱም የሙስሊም ከፍታ ለሱ እንደ መጥፎ ነገር ሆኖ የሚታያቸው ጽንፈኛ ቡድኖች ነው። ስለዚህ ሙስሊሞች የትኛውን በህር ሆኑ ባንድ ስለቆም በጣም ደስ ብሎኛል። አሁንም እጅ ለእጅ ተያይዘን በእምነታችን የሚመጣን ነገር አብረን እንድንከላከል አብረን እንድንቆም በክብር ጠይቃለሁ። ጽንፈኞች ደግሞ ለኛ አንድነት ምክንያት ስለሆናችሁ ጥሩ ነው። ብርታቱን እናችኋል ሆናችሁና እናመሰግናለን። ومن احسن قولا ممن دعا الى الله ممن دعا الى الله وعمل صالحا